ሰላም ጤና ይስጥልኝ የዩቲዩብ ቻናሌ ተከታታዮች ዘለቀ ነኝ ከዘለቀ ዩቲዩብ አካዳሚ በዛሬው ቪዲዮ ወልናንተ ይችላልችሁ የመጣሁት ከበርካታ ጥያቄዎቻችሁ መካከል ዩቲዩብ ላይ ዩቲዩብ አናላይቲክሳችን ዩቲዩብ አናላይቲክሳችን ላይ ገብተን ዩቲዩብ የሚከፍለን ኢንካም ስናየውና ወደኛ የሚደርሰውን ገንዘብ ቀውን በየወሩ የምናወጣውን ገንዘብ በምናይበት ጊዜ ይለያያል እንዲሁም ደግሞ RPM እና CPM ልዩነቱ ምንድነው በማለት በርካታ ጥያቄዎች እየተነሱ ይገኛሉ። ታዲያ በዛሬ ቪዲዮ የዚህ የዩቲዩብ ኢንካማችሁ መለያየቱ ሚስጥሩ ምንድነው? RPM እና CPM ልዩነታቸው ምንድነው? የዩቲዩብ RPM ከCPM ለምን ያንሳል? የሁለቱ ዲፈረንስ ምንድነው? እንዲሁም ደግሞ ዩቲዩብ በአንድ ሺ view ሚያክል ይከፍላችኋልና በሌላ በኩል ደግሞ የናንተን የዩቲዩብ ኢንካም አሁን ላይ በዩቲዩብ የምታገኙትን ገንዘብ እንዴት በጥፍ ማሳደግ ትችላላችሁ የሚሉትን በዝርዝር ማቀርብላችሁ ይሆናል እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋብዝኩኝ ከዛ በፊት ለዚህ ዩቲዩብ ቻናል አዲስ ከሆናችሁ በዚህ ዩቲዩብ ቻናል በርካታ ኢንፎርሜሽኖችን ወልናንተ ያደረስኩበት የምገኝ ቻናል ስለሆነ ከነዚህ ውስጥ በኦንላይን ገንዘብ ልትሰሩባቸው የሚያስችሏችሁን የተለያዩ ስትራቴጂዎችን እንዲሁም ደግሞ የዩቲዩብ ቻናላችሁን የምታሳድጉበት ሚስጥሮችን እንዲሁ ያቀረብኩበት የምገኝ ቻናል ስለሆነ አዲስ ከሆናችሁ ሰብስክራይብ ካደረጋችሁ በኋላ በየቀኑ አፕሎድ ማድረጋችሁ ቪዲዮዎች ደግሞ በኖቲፊኬሽን መልክ እንዲደርሷችሁ የደወል ምልክቷን ኦል ከሚለው ላይ ማድረግ እንዳትረሱ እንዲሁም ቪዲዮ ከተመቸ ቻችሁ ላይክ እና ሼር ማድረግ እንዳትረሱ ማለት ነው። ይሄ ቪዲዮ ሁሉንም ዩቲዩበሮች ይመለከታል ማለት ነው። የዩቲዩብ ቻናል ከፍታችሁ ዩቲዩብ ቻናላችሁን ሞኔታይዝ አስደርጋችሁ በዩቲዩብ ገንዘብ ለማግኘት እየታገላችሁ ላላችሁ ዩቲዩበሮች እንዲሁም ዩቲዩብ ቻናላችሁን ሞኔታይዝ አስደርጋችሁ በዩቲዩብ ገንዘብ እየተከፈላችሁ ላላችሁ ዩቲዩበሮች በሙሉ ይህ ቪዲዮ ለሁሉም ዩቲዩበሮች ወሳኝ ስለሆነ መደመጥና ቫልዩብል የሆነ ኢንፎርሜሽን እንድትወስዱበት ጋብዝኩኝ ማለት ነው። በመጀመሪያ RPM ምንድነው ወደሚለው ልምጣ። ዩቲዩብ እንግዲህ አሁን ይዞት የመጣ አንድ ዩቲዩብ አናሊቲክስ ማትሪክስ ላይ የምታዩበት ጊዜ RPM ይላል። RPM ምንድነው? ሪቬኑ ፐር ሚል ማለት ሪቬኑ ፐር ሚል ሚል ሚለው 1000 ማለት ነው። ላቲን ወርድ ነው 1000 ስለማለት ነው ሚል ሚለው። RPM ሚለው ሪቬኑ ፐር ሚል ሚለው ሲሆን ይሄ ለእናንተ ዩቲዩብ የሚከፍላችሁ ትክክለኛ ክፍያ ነው የሚያሳያችሁ። በ1000 ቪው ወይም 1000 ሰው የእናንተን ቪዲዮ ሲያይላችሁ ዩቲዩብ ምን ያክል ይከፍላችኋል ሚለውን ያመለክታችኋል ማለት ነው። እንዴት ካልኩሌት ይደረጋል ወደሚለው ልምጣላችሁ። እንግዲህ RPM አችሁን በሚታዩበት ጊዜ በቀላሉ ካልኩሌት ማድረግ ትችላላችሁ። ቶታል ሪቬኑ በአጠቃላይ ያገኛችሁት የገንዘብ መጠን ሲካፈል ለቶታል ቪው በአጠቃላይ ቪዲዮአችሁን ያየላችሁ ሰው ብዛት በሲባዛ በ1000 in the same time period ማለት ነው ካልኩሌት የሚደረገው። ኦኬ ቶታል ሪቬኑ ስንል ምን ማለት ነው? ወይል ቶታል ሪቬኑ በዩቲዩብ አድ ያገኛችሁትን ገንዘብ እንዲሁም ደግሞ በቻናል ሜምበርሺፕ በዩቲዩብ ፕሪሚየም በሱፐር ቻት እና በሱፐር ስቲከር ያገኛችሁትን የገንዘብ መጠን ይጨምራል ማለት ነው። ቶታል ሪቬኑ ምን ነው ማለት ነው? ይህ የሚያመለክተው ይሄ ማለት ዩቲዩብ እንግዲህ ቪዲዮ አፕሎድ በምታደርጉበት ጊዜ ሞኔታይዝ ከሆነላችሁ በኋላ ማስታወቂያ በእናንተ ቪዲዮ ላይ ያልፍበታል። ማስታወቂያ በእናንተ ቪዲዮ ላይ በሚያልፍበት ጊዜ ዩቲዩብ የራሱ ሼር አለው ለእናንተ የሚደርሳችሁ ሼር አለው። ዩቲዩብ ኦልሞስት 45% ለዩቲዩብ ሼር አለው የእናንተ የሚደርሳችሁ 55% ነው። ስለዚህ RPM የሚያመለክተው ደግሞ ትክክለኛ የሆነ ለእናንተ የሚደርሳችሁን ሪቬኑ ምን ያክል እንደሆነ ከዩቲዩብ ሼር ላይ ተቀንሶ ለእናንተ የሚደርሳችሁን ነው የሚያመለክታችሁ። ኦኬ ቶታል ቪው በሚልበት ጊዜስ ማለትም RPM ምን ካልኩሌት ለማድረግ ቶታል ሪቬኑ ሲካፈል ለቶታል ቪው ሲባዛ በ1000 ብለናል። at the same time period ቶታል ቪው በሚልበት ጊዜ ደግሞ ዩቲዩብ አናላይቲክሳችሁን ገብታችሁ በምትመለከቱበት ጊዜ ዩቲዩብ አናላይቲክሳችሁ ላይ ያለው ማለትም ፐብሊክ ከሆኑ ቪዲዮዎች፣ ፕራይቬት ከሆኑ ቪዲዮዎች፣ አንሊስትድ ከሆኑ ቪዲዮዎች የተገኙ ጠቅላላ ቪዎች ሞኔታይዜሽን ሳይጨምር ሪጋርድለስ ኦፍ ሞኔታይዜሽን ስታተስ ማለት ነው
እንደገና ደግሞ በላይቭ ስትሪም ያገኛችሁትን ቪው እነዚህ ተደማምረው እንደ ቶታል ቪው ካውንት ይደረጋሉ። ስለዚህ RPM'ን ቶታል ሪቪኑ ሲካፈል ለቶታል ቪው አድርጋችሁ ሲባዛ በ1000 አድርጋችሁ አት ዘ ሴም ታይም ፒሪድ ካልኩሌት ማድረግ ትችላላችሁ ማለት ነው። ዌል እንግዲህ RPM'አችሁን አወቃችሁ ማለት ምንድነው የሚጠቅማችሁ? የትኛው ሞኔታይዜሽን ስትራቴጂ ነው ለኔ ቻናል አሪፍ የሚለውን ዲሳይድ እንድታደርጉ ያግዛችኋል ማለት ነው። የዩቲዩብ ቻናላችሁን RPM እና CPM ምን ያክል እንደሆነ ለማወቅ በመጀመሪያ ዩቲዩብ ስቱዲዮ ላይ ትገባላችሁ። ዩቲዩብ ስቱዲዮ ከገባችሁ በኋላ ዩቲዩብ አናላቲክስ ላይ ትገባላችሁ። ዩቲዩብ አናላቲክስ ላይ ከገባችሁ በኋላ ሪቬኑ ታብ ላይ ክሊክ ታደርጋላችሁ። ኦኬ፣ ሪቬኑ ታብ ላይ ክሊክ ስታደርጉ RPM አችሁ ምን ያክል እንደሆነ CPM አችሁ ምን ያክል እንደሆነ እዚህ ጋር ያመጣላችኋል። ዌል ይሄም ያሳያችሁ ዩቲዩብ ቻናላችሁን ሞኔታይዝ ያደረጋችሁ ከሆነ ብቻ ነው። ሞኔታይዝ ዩቲዩብ ቻናላችሁ ሞኔታይዝ ካልሆነ ምንም አይነት RPM ወይም CPM አይኖረውም ማለት ነው። ምክንያቱም ወይም ዩቲዩብ ቻናላችሁ ሞኔታይዝ ስላልሆነ ማለት ነው። ስለዚህ RPM እና CPM እዚህ ጋር ይመጣላችኋል። ቶታል ዮር ኤስቲሜትድ ሪቬኑ እዚህ ጋር ካልኩሌት ይደረጋል፣ እዚህ ጋር ይቀመጣል ማለት ነው። ዌል አሁን ደግሞ የCPM እና ወይም ኮስ ፐር ሚል እና የRPM ሪቬኑ ፐር ሚል ዲፈረንስ ወይም ልዩነታቸው ምንድነው ወደሚለው ልውሰዳችሁና RPM ምንለው ክሬተር ቤዝድ ማትሪክስ ሲሆን CPM ደግሞ አድቨርታይዘር ቤዝድ ማትሪክስ ነው። ዩ ሲ RPM የሚያመለክታቸው ዩቲዩብ በአንድ ሺህ ቪው ለእናንተ ምን ያክል ከፈላችሁ የሚለውን የሚያመለክታችሁ ሲሆን CPM ደግሞ አድቨርታይዘሩ አንድ ሺህ ኢምፕሬሽን ለማግኘት አንድ ሺህ ሞኔታይዝድ ፕሌይባክ ለማግኘት ምን ያክል ከፈለ የሚለውን ያመለክታል ማለት ነው። ይህም ማለት እንግዲህ ዩቲዩብ ቪዲዮ በምታዩበት ጊዜ ማስታወቂያዎች አልፋሉ። ስኪፕ አድርጋችሁ የምትቀሏቸው ወይም ደግሞ ነን ስኪፕ የሆኑ ማስታወቂያዎች ቪዲዮችሁ ላይ ቪዲዮ በምታዩበት ጊዜ ይኖራሉ። እነዚያ ማስታወቂያዎች አንድ ሺህ ኢምፕሬሽን ለማግኘት አድቨርታይዘሩ ለዩቲዩብ ምን ያክል ከፈለ የሚለውን ካልኩሌት የሚደረግበት ሲፒኤም የሚለው ማትሪክስ በመጠቀም ነው። አርፒኤምን ካልኩሌት ለማድረግ ቅድም ብያችኋለሁ፣ ሁሉንም ቪዎች ኢንክሉድ ታደርጋላችሁ። ከፕራይቬት ቪዲዮችሁ ያገኛችሁትን ቪው፣ ከፐብሊክ ቪዲዮችሁ ያገኛችሁትን ቪው፣ ከአንሊስትድ ቪዲዮችሁ ያገኛችሁትን ቪው እና እንዲሁም ደግሞ በላይቭ ስትሪም ያገኛችሁትን ቪው ይጨምራል አርፒኤምን ካልኩሌት ለማድረግ። ዌል ሲፒኤምን ግን ካልኩሌት ለማድረግ ሁሉንም ቪው ኢንክሉድ አያደርግም። ሞኔታይዝድ የሆኑ ቪዎችን ብቻ ነው የሚጨምረው። ሲፒኤም ኮንሲደር የሚያደርገው ሪቬኑን በሚወስድበት ጊዜ ወይም ገቢ ማለት ነው፣ ሪቬኑ ማለት ገቢ ማለት ነው። ኮንሲደር የሚያደርገው በዩቲዩብ አድ ያገኛችሁትና በዩቲዩብ ፕሪሚየም የተገኙትን ሪቬኑዎች ብቻ ነው ኮንሲደር የሚያደርገው። አርፒኤም ግን ቶታል ሪቬኑን በሚወስድበት ጊዜ በዩቲዩብ አድ ያገኛችሁትን ኢንካም፣ በቻናል ሜምበርሺፕ ያገኛችሁትን ኢንካም፣ በዩቲዩብ ፕሪሚየም ያገኛችሁትን ኢንካም፣ በሱፐር ቻት እና በሱፐር ስቲከር ያገኛችሁትን ኢንካም ሁሉ ይጨምራል። ሉክ ከዛም በኋላ ነው RPM እና CPM ካልኩሌት ማድረግ የምችሉት ማለት ነው። ዌል ፓርት 2 ይቀጥላል። ፓርት 2 ላይ ደግሞ የምናየው ሁለት ነገሮችን ይሆናል። በአብዛኛው ጊዜ የዩቲዩብ RPM-አችን ከዩቲዩብ CPM-አችን ያነሰ ይሆናል። ምክንያቱም ምንድን ነው? በሌላ በኩል ደግሞ አሁን የምታገኙትን የዩቲዩብ ኢንካም ወይም ገንዘብ እንዴት በጥፍ ማሳደግ እንደሚችሉ ማሳያቸው ይሆናል። ለዛሬ ያስኩላቸው ቪዲዮዎች የሚመስል ነበር። ፓርት 2ን መመልከት እንዳትረሱ። ማንኛውንም አይነት ሀሳብ፣ አስተያየት፣ ጥያቄ ካላችሁ ኮመንት ቦክስ ላይ አስቀምጡልኝ። ቪዲዮ ከተመቻችሁ ላይክ እና ሼር እንዳትረሱ። ስላደመጣችሁ ጋር አመሰግናለሁ። መልካም